ሰላም ጤና ይስጥልኝ። በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት በዛሬው ዕለት በሳንዲያጎ ካሊፎርኒያ በመገኘት በፓስተር አሰፋ ጉግሳ የተላለፈውን የእግዚአብሔርን ቃል የምንሰማበትና በተከታታይ ደግሞ የምናሰማውን በዶክተር ማሙሻ ፋንታ እየተዘጋጀ የሚቀርበውን የዮሐንስ ወንጌል የመጽሐፍ ቅዱስ ጥናት ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ይባርካችሁ። የተወደዳችሁ የህይወት ምንጭ ቴሌቪዥን ፕሮግራም ተከታታዮች በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ላችኋለሁ። የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት፣ የእግዚአብሔር በጎነት በእያላችሁበት ይድረሳችሁ። በዚህ ጊዜ ከእግዚአብሔር ቃል እጅግ በጣም አስፈላጊ የሆነ ከእግዚአብሔር ጋር ስላለን ግንኙነት ይህንን ግንኙነት ስለመጀመር አጭር እግዚአብሔር ቃል እንድንካፈል የወንጌልን እውነት ላቀርብላችሁ ፈልጋለሁ። ስለዚህ በዚህ በምናቀርበው በእግዚአብሔር ቃል የእግዚአብሔር ቃል እንዲናገረን ልባችሁን እንድትከፍቱ ላሳስባችሁ ደግሞ ፈልጋለሁ። ከእግዚአብሔር ቃል በኢየሱስ ክርስቶስ ስም ከማርቆስ ወንጌል ምዕራፍ 10 ከቁጥር 17 ጀምሮ ላነብላችሁ ፈልጋለሁ። እንደዚህ ይላል እግዚአብሔር ቃል። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትና እናትህን አክብር አለው። እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለህ፣ ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብን ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ አለው። ነገር ግን በዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ ይላል እግዚአብሔር ቃል። የዚህ ሰው ጥያቄ እጅግ አስፈላጊ ጥያቄ ነው። ይሄ ሰው ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ጌታችን በመንገድ ላይ እያለ ፊቱ ወድቆ ተንበርክኮ እጅግ አስፈላጊ የሆነ የሰው ልጆች ሁሉ ሊጠይቁት የሚገባ ጥያቄ ጠየቀ። እንደዚህ የሚል ጥያቄ የዘላለምን ሕይወት እንዳገኝ የዘላለምን ሕይወት እንድወርስ ምን ማድረግ ይገባኛል? እናንተም እኔም ይህንን ፕሮግራም የምትከታተሉ ሁሉ የዘላለም ሕይወት ጉዳይ ሊያሳስበን፣ ልንጠይቀው፣ ልናስበት የሚገባ ጉዳይ ነው። ስለዚህ እግዚአብሔር በቃሉ ስለዚህ ነገር እንዲናገረን አጭር ጸሎት እናደርጋለን። አምላካችን ልዑል እግዚአብሔር ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። መልካም አምላክ፣ አፍቃሪ አምላክ፣ የሰው ልጆች ከዘላለማዊ ጥፋት በልጅህ በኩል በተደረገ ዘላለማዊ መሥዋዕትነት በመስቀሉ ሞት በትንሣኤው ኃይል ከአንተ ጋር ታርቀን
ዘላለማዊ ሕይወት እንድንወርስ የፍቅርን መንገድ ቀድሃል። በልጅ በኢየሱስ ክርስቶስ ስም ዓለምን ከራስ ጋር ለማስታረቅ ወስነሃል። ስለዚህ የዘላለም አምላክ እግዚአብሔር ሆይ የዘላለምን ሕይወት ጉዳይ ለመረዳት ስለዚህ እውነት ለማሰብ የቃልህም የሚናገረውን ለመስማት ልባችን እንዲከፈት በተለይም በዚህ ጊዜ በተለያየ ቦታ በቤታቸው በመንገድ ላይ በተለያየ አቅጣጫ ምናልባትም በስራ ቦታ ሆነው ይህንን መልእክት የሚሰሙ ሰዎች ሁሉ ልባቸው ተከፍቶ የእግዚአብሔርን እውነት እንዲሰሙ የዘላለምን ሕይወት ጉዳይ ጥያቄ እንዲያነሱ ለጥያቄያቸውም በቃል መልስ እንድሰጣቸው ጸልያለሁ። እኔንም ይህንን ቃል በሚገባ መንገድ ለማስተላለፍ እንድችል ጸጋህን እንድሰጠኝ እንድትመራኝ እንድትረዳኝ ጸለይኩ በጌታችን በኢየሱስ ክርስቶስ ስም አሜን። ይሄ ጌታችን ኢየሱስ ክርስቶስን እንዲህ አይነት እጅግ አስፈላጊ ጥያቄ የጠየቀው ሰው የሃይማኖት ሰው እንደነበረ መገመት ትችላላችሁ። ምክንያቱም የዘላለምን ሕይወት እንዳገኝ እንደወርስ ምን ላርግ ብሎ ሲጠይቅ ጌታችን የመለሰለት መልስ አለ። ትእዛዛትን ታውቃለህ፣ ትእዛዛትን ሂድና አድርግ። የሙሴን ትእዛዛት በመጽሐፍ ቅዱስ ውስጥ ያሉ በብሉይ ኪዳን ውስጥ የነበሩ የብሉይ ትእዛዛትን ጠብቅ ብሎ ሲነግረው ከልጅነቴ ጀምሬ እነዚህን ሁሉ ጠብቄያለሁ ብሎ ይመልሳል። ለዚህ ሰውየውም ከዛ የምንረዳው ሃይማኖትን የሚያውቅ ሃይማኖትን የሚከተል ሰው እንደነበረ ነው። ነገር ግን ይሄ ሃይማኖት ተከታይ የነበረ ሰው፣ ትእዛዛትን የጠበቀ ሰው ስለ ዘላለማዊ ሕይወት ጉዳይ ሲያስብ አንድ እርግጠኛ ያልሆነበት ነገር እንደነበረ እና ይሄ እርግጠኛ ያልሆነበት ጉዳይ ደግሞ የዘላለም ሕይወት ማግኘትና አለማግኘት ላይ የተመሰረተ እንደነበረ እናስተውላለን። ስለዚህ ይህን አጋጣሚ አግኝቶ ጌታችን ኢየሱስ ክርስቶስ በዛ መንገድ ላይ በሚያልፍበት ጊዜ እግሩ ስር ተንበርክኮ ብዙ ሊጠይቃቸው የሚችሉ ጥያቄዎች እያሉ የጠየቀው ጥያቄ ይሄ እጅግ አስፈላጊ ጥያቄ ነው። የዘላለምን ሕይወት እንድወርስ እንዳገኝ ምን ላድርግ? መውረስ እንደሚፈልግ ግልጽ ነው፣ ግን መንገዱ ምንድን ነው? በምን መንገድ ነው የዘላለም ሕይወት ማገኘ የሚል ጥያቄ ነው ሲያቀርብ የምንመለከተው። ይሄ ጥያቄ ማንኛውም ሰው ሊጠይቅ የሚገባ ጥያቄ ነው። የዘላለም ሕይወት ጉዳይ የሰው ልጆች በዚህ ምድርና ከዚህ ምድር በኋላ ባለ ሕይወታቸው ሁሉ ወሳኝ የሆነ ጥያቄ በመሆኑ ዝም ብለን ልናልፈው አንችልም። ስለዚህ የዘላለምን ሕይወት እንዳገኝ ምን ላርግ፣ እንድወርስ ምን ላርግ ለሚለው ጥያቄ ትንሽ ሀሳብ ላካፍላችሁ እፈልጋለሁኝ። በመጀመሪያ ደረጃ ሰዎች ስለሆንን ኃጢአተኞች መሆናችንን በኃጢአት መውደቃችንን ያለ እግዚአብሔር ከእግዚአብሔር ጋር ለመታረቅ እንደማንችል ያለ ጌታችን ያለ ኢየሱስ ክርስቶስ መስዋዕትነት ወደ እግዚአብሔር ልንቀርብ የማንችል ሰዎች እንደሆንን ማወቅ ይገባናል። የእግዚአብሔር ቃል በሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ብሎ ይናገራል። ሰው ሁሉ ማንኛውም የሰው ልጅ ኃጢአትን ሰርተዋል፣ ኃጢአተኛ ነው፣ ከእግዚአብሔር ተለይቷል፣ የእግዚአብሔር ክብር ጎድሎታል፣ የሚድንበት መንገድ የለም። ነገር ግን የእግዚአብሔር ቃል በሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ እንደዚህ ብሎ ደግሞ ይናገራል። ከሰማይ በታች እንድንበት ዘንድ የተሰጠ እና እንድንበት ዘንድ የሚገባ ሌላ ምንም አይነት ስም የለም፣ የጌታችን የኢየሱስ ክርስቶስ ስም ብቻ ነው። ስለዚህ በጌታችን በኢየሱስ ክርስቶስ በማመን የዘላለምን ሕይወት መውረስ መቀበል እንደምንችል ይህን ውሳኔ ካደረግን ደግሞ የእግዚአብሔር ቃል በእርግጠኝነት እንደዚህ ብሎ ይናገራል። ልጁ ያለው ሕይወት አለው ይላል፣ ልጁ የሌለው ሕይወት የለውም ይላል። ስለዚህ ይህንን ጥያቄ አስቡ። የዘላለምን ሕይወት ጉዳይ የሚመለከትን ጥያቄ ለመጠየቅ ጥያቄውን ከሰው መዋሳ ያስፈልገን። ሌሎች ሰዎች ስለ ሕይወት፣ ስለ ዘላለማዊ ሕይወት፣ ስለ ምድራዊ ሕይወት ወይም ስለ ሕይወት በጠቅላላ ሲያነሱ ሰምተን የእነሱን ጥያቄ ተቀብለን ማስተናገድ አያስፈልገንም። እያንዳንዳችን ራሳችን አሁን እዚህ የምታዳምጡ ወያላችሁበት የምትሰሙ ይህን መልእክት የምትቀበሉ ሁሉ የዘላለምን ሕይወት እወርስ ዘንድ ምን ላድርግ የሚለውን ጥያቄ ልትጠይቁም ሊያሳስባችሁም ለዚህ ደግሞ መልስ ልታገኙም ይገባል። ይሄ ሰው ከዚህ ታሪክ እንደምንረዳው ባለጸጋና ሀብታም ሰው ነበረ። የተሟላ ሕይወት በምድር ላይ የሚኖር ይሄ ጎደለኝ የሚለው ነገር ያልነበረው ሰው ነበረ። ምንም የጎደለው ነገር የለም። ባለጸጋ ነበረ፣ ብዙ ንብረት ነበረው ይላል። ሁሉ ነገር በምድር የሚያስፈልገው ነገር ሁሉ ነበረው፣ አንድ ነገር ግን ጎሎን ነበር፣ የዘላለምን ሕይወት ማግኘት። የሰው ልጅ በምድር ላይ ሀብትን ለማፍራት ሀብትን ለማትረፍ የተሻለ ኑሮ ለመኖር ተንደላቆ ለመኖር ያለ ችግር ለመኖር
ይደክማል ይጥራል በሁሉ አቅጣጫ ተሰማርቶ ምችለው ሁሉ አድርጎ ከደህነት ህይወት ማቴሪያላዊ ከሆነ ቁሳዊ ከሆነ ፍላጎት ነፃ ለመውጣትና ህይወቱን በተደላደለ ህይወት እና ሁኔታ ለመምራት የማያስብ የሰው ልጅ የለም። ነገር ግን ይሄ ባለጠጋ የነበረ ሰው ሀብት የነበረው ሰው ብዙ ንብረት ያፈራ ሰው ከሚጠይቀው ጥያቄ በምንነሳበት ጊዜ ያ ሀብቱ ያ ንብረቱ የዘላለማዊ ህይወት ስለማግኘቱ እርግጠኛ ሊያደርገው አልቻለም ነበር። የሚገርመው ሀብቱ አላገደውም፣ የነበረው ንብረት አላገደውም። ስለዚህ ከዚያ በላይ የሆነ አንድ ጥያቄ ይዞ መጣ። ጌታ ኢየሱስ ክርስቶስ በሀብቱ ያላገኘውን በንብረቱ ያላገኘውን በድካም ያላገኘ ህግን በመጠበቅ ያላገኘውን እንዴት አርግ የመንግሥተ ሰማይ ይገባለሁ እንዴት የዘላለም ህይወት ወርሳለሁ ብሎ ጠየቀ። እና ጌታችን ኢየሱስ ክርስቶስ የመለሰለት መልስ ትእዛዛትን ጠብቅ፣ የእግዚአብሔር ቃል ሰው ከእግዚአብሔር ጋር ባለው ግንኙነት እንዴት አድርጎ መኖር እንደሚገባው፣ ሰው ከሰው ልጆች ጋር ባለው ግንኙነት እንዴት አድርጎ መኖር እንደሚገባው የሚናገሩትን ትእዛዛት ጠብቅ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ እናትና አባትን አክብር የሚሉትን እና ይህን የመሳሰሉትን ትእዛዛት ጠብቃል። በሌላ አነጋገር ከእግዚአብሔር ቃል ጋር እውነተኛ ግንኙነት ይኑርህ ማለት ነው። የእግዚአብሔርን ቃል እውነተኛ የህይወትህ መመሪያ አድርግ። እንደ እግዚአብሔር ቃል ከኖርክ፣ የእግዚአብሔርን ቃል ካከበርክ የዘላለም ሕይወት ታገኛለህ ማለት ነው። ይሁንና ይሄ ሰው እነዚህን ትእዛዛት ሁሉ ጠብቄ ግን እርግጠኛ መሆን አልቻልኩም። እነዚህን ትእዛዛት ከሕፃንነቴ ጀምሮ ጠብቄያለሁ፣ አድርጌያለሁ እነዚህንም ሁሉ አለ። የሚገርመው ነገር ይህንን በሚናገርበት ጊዜ ይሄ ወጣት ሰው ይሄ ባለጠጋ ሰው ጌታችን ኢየሱስ ክርስቶስ ወደደው ይላል። ወደደው፣ ይሄ መዳን የሚፈልግ ሰው፣ በእግዚአብሔር መንገድ መሄድ የሚፈልግ ሰው፣ እውነትም የዘላለምን ህይወት መውረስ የሚፈልግ ሰው፣ የእግዚአብሔርን ቃል መጠበቅ የሚፈልግ ሰው እንደሆነ አየና ጌታችን ኢየሱስ ወደደው። ከዛ ቀጥሎ ምን አለ? አንድ ነገር ቀርቶሃል፣ በሌሎች ቋንቋዎች አንዲት ትንሽ ነገር ቀርቶሃል ነው የሚለው። ይህን ሁሉ የጠበቅ ከሆነ አሁን ወደ መንግሥተ ሰማይ ለመግባት በዘላለም ህይወት ጉዳይ እርግጠኛ ለመሆን ከፈለግ ትንሽ የቀረች ነገር አለች እና እሷን ትንሽ ነገር ካደረግ ካለቀ በቃ አንተ የመንግሥተ ሰማይ ሰው ነህ አለው። ይቺ ትንሽ የጎደለችው ነገር ሂዶ ሊፈጽማት የሚገባት ነገር ምን እንደሆነ ሲናገር ጌታ ያለህን ሀብትና ንብረት ሁሉ ሸጠህ ለድሆች ሰጥተህ መስቀሉን ተሸክመህ ተከተለኝ አለው። ስለዚህ ከሀብት ጋር የተያያዘ ነገር ይቺ ለጌታችን በጣም ትንሽ የሆነች ነገር ለዚህ ሰውዬ በጣም ግዙፍ በጣም ወሳኝ አስፈላጊ ነገር ነበረና ይህንን መልስ ሲሰጠው ጌታችን ኢየሱስ ክርስቶስ ሰውየው እያዘነ ሄደ። ለምን? ሀብቱን ሽጦ የደከመበትን ያፈራውን ብዙ ዓመት ላብ ያፈሰሰበትን ሀብቱን ሽጦ ጌታን መከተል እንዳለበት ስለመሰለው ጌታችን ኢየሱስ ክርስቶስ የተናገረውን ቃል ይቺ ትንሽ የተባለችውን ከባድ ያልሆነችውን ሌሎችን ከባባድ ነገሮች ጠብቆ ትንሽ የሆነችውን ይችን መልእክት ይችን ሀሳብ ይችን ትእዛዝ ለመፈጸም ፊቱ ጠቁሮ እያዘነ ከጌታ ጋር ሳይስማማ እታዘዛለሁ ሳይል ፊቱን አዙሮ ሄደ ይላል። ለምንድን ነው ይሄ ሰው ወደ ዘላለም ሕይወት ለመድረስ ሀብቱ እንቅፋት የሆነበት? ሀብቱን መሸጥ የከበደው ለምንድን ነው? እዚህ ላይ እንዳነሳሳት ያስፈልጋል። ማነሳሳትበት ጉዳይ ምንድን ነው? ጌታችን ኢየሱስ ክርስቶስ ማመን ከፈለግ ድሃ ሁነህ ተከተለኝ፣ ሀብት አያስፈልግህም ማለቱ አይደለም። ማንኛውም ሰው በምድር ላይ ለኑሮ የሚያስፈልገውን ነገር ሁሉ ሊያገኝ እንደሚገባው ጌታችን ኢየሱስ ክርስቶስ ያውቃል። ይሄን አቶታል። ነገር ግን ይሄ ሰውዬ ከሀብት ጋር የነበረው ግንኙነት የተለየ ነበረ። ሀብቱ ጣዖት፣ ሀብቱ አምላክ ሆኖበት ነበር። ለእሱ እንደ ሀብት ያለ ትልቅ ነገር ከእግዚአብሔር ጋር የሚያቀራርብ ወይም የሚያለያይ የሚባለውን ነገር የሚወስድ ሌላ አልነበረም። ስለዚህ ሀብቱ ከእግዚአብሔር በልጦበት ነበር፣ ከዘላለማዊ ሕይወት ጉዳይ በልጦበት ነበረ። ስለዚህ የፈለገው ይሄ ሰው ሀብቱን እያመለከ ለሀብቱ ያለውን ስስት ያለውን ፍቅር ሁሉ ጠብቆ ግን መንግሥተ ሰማይ ነው መግባት የፈለገው። ጌታችን ኢየሱስ ክርስቶስ ግን እኔን መከተል ዘላለማዊን ሕይወት መውረስ ከፈለግ ከሀብት ጋር ያለህን ግንኙነት አቁም። ከሀብት ጋር ያለህ አመለካከት ትክክል አይደለም። ሀብትህን፣ ገንዘብህን፣ ንብረትህን ዌልዝ ሀብት እያመለክ ነው ያለው። ሀብት ጣዖት አምላክ ሆኖብሃል። እሱን አቁምና ተከተለኝ ነው ያለው።
ጌታችን ኢየሱስ ክርስቶስን በመከተል የሚገኘውን ዘላለማዊ ሕይወት ለማግኘት ለዚህ ሰው እንቅፋት የሆነበት ሀብቱ ነው። ለብዙ ሰዎች እንቅፋት የሚሆኑባቸው ሌሎች ነገሮች አሉ። ሀብታቸው ሁሉ ጥሎ መከተል የማይከብዳቸው ግን ሌሎች ጥቃቅን ነገሮች እንቅፋት የሚሆኑባቸው ምንድን ነው? ለእናንተ ዛሬ ወስናችሁ ጌታችን ኢየሱስ ክርስቶስን እንዳትከተሉ፣ እንዳታመልኩ፣ ሕይወታችሁን እንዳትሰጡት፣ በዚያም ደግሞ የዘላለም ሕይወት እንዳታተርፉ እንቅፋት የሚሆኑ የሚከብዳችሁ እንዲህ አይነት ባይሆን ኑሮ ክርስትና መከተል አይከብደኝም ነበር፣ ይሄኛውን ተው ባልባል ኑሮ፣ ከዚህ ተለይ ባልባል ኑሮ ክርስትና መከተል ወድ ነበር። ባህል ነው፣ ሀብት ነው፣ ዝና ነው፣ ክብር ነው። ጌታችን ኢየሱስ ክርስቶስን በማመን የሚገኘውን የዘላለምን ሕይወት ሰዎች እንዲከተሉ ለማካፈል ለመምከር በምንፈልግበት ጊዜ አንዳንድ ጊዜ አንዳንድ አጋጣሚዎች ላይ ሰዎች ሲናገሯቸው የምንሰማቸው ነገሮች አሉ። መከተል ፈልግ ነበር ጌታን፣ ግን ሰዎች ያገሉኛል፣ የሰፈሬ ሰዎች ያገሉኛል፣ ከእድር እባረራለሁ፣ ከጓደኝነት እለያለሁ፣ እሱ ይከብደኛል፣ እንዴት አድርጌ ጌታን እከተላለሁ? ምክንያቱም ሰዎች ስለ ክርስትና እንዲህ አይነት አመለካከት አላቸው ይላሉ። የሰዎች ጓደኝነት፣ የሰዎች ወዳጅነት በምድር ላይ እጅግ አስፈላጊ መሆኑ አይካድም። ነገር ግን ወዳጅነት ከጌታችን ከኢየሱስ ክርስቶስ ጋር የሚደረገውን ወዳጅነት እንዳንጀምር፣ ከሰው ጋር ያለው ወዳጅነት ለዘላለማዊ ጉዳይ ለዘላለማዊ ሕይወት እንቅፋት ሊሆንብን በፍጹም አይገባም። ምክንያቱም ይሄ የዘላለም ሕይወት ጉዳይ ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስ ሊከተሉት የሚፈልጉ ቢኖሩ፣ የዘላለም ሕይወት ለማትረፍ የሚፈልጉ ቢኖሩ አባትን፣ እናትን፣ ወንድምን፣ እህትን፣ ሚስትን፣ ሌላ ምንም ዓለምን በሙሉ ሳይቀር ትተው ሊከተሉት እንደሚገባ፣ ይሄን ማድረግ ካልቻለ የዘላለም ሕይወት ሊያገኙ እንደማይቻል ደግሞ ለ12ቱ ደቀ መዛሙር ሳይቀር ተናግረዋል። ለዚህ ይህን መልእክት የምትሰሙ ወንድሞችና እህቶች በያላችሁበት ኢየሱስ ክርስቶስን ለመከተል ምንም አይነት እንቅፋት ሊሆንባችሁ የሚገባ ነገር አይኖርም። ከዘላለም ሕይወት የሚበልጥባችሁ ምን አለ? በዚህ ምድር እኮ 70-80-90 ዓመት ብንኖር ነው። ከዛስ ዘላለማዊ ሕይወትስ? ከዚህ ጊዜ ጀምሮ በዚህ ጊዜ ያልቃል የማይባል ዘላለማዊ ነው። ያንን ዘላለማዊ ሕይወት እንዳንወርስ እንዳናገኝ ሰው ምን ይለኛል፣ እነገሌ ምን ይላል፣ ጓደኞቼ ምን ይላል፣ እንደኔ አይነት ሰው፣ የተማረ ሰው፣ ሀብት ያለው ሰው፣ ባለዝና ሰው፣ ብዙ ሰው የሚያውቀው ሰው ዛሬ የኢየሱስ ክርስቶስ ተከታይ ነኝ ብዬ ብናገር ምን ይሉኛል? የፈለጉትን ይበሉ። ሁላችን በዚህ አይነት መንገድ ውስጥ አልፈናል። ኢየሱስ ክርስቶስን መርጠን ስንከተል ያልተቀበልነው ያላለፍንበት የለም። ደግሞም ኢየሱስ ክርስቶስን ለመከተል እንቅፋት ሊሆን የሚገባው እንደዚህ አይነት ጥቃቅን ነገር በጣም ግዙፍ ሆኖ እንቅፋት ሊሆንብን አይገባም። ይልቁን ማሰብ ያለብን ነገር ይሄ ነው። የዘላለምን ሕይወት ለማውረስ ማወቅ ካለብን ነገሮች አንደኛ፣ ሰው ሁሉ የእግዚአብሔር ክብር የጎደለው ኃጢአተኛ መሆኑን፣ ስለዚህ በምንም አይነት መንገድ ራሱን ሊያድን እንደማይችል፣ ህግን በመጠበቅ ትእዛዛትን በመጠበቅ ወይም ደግሞ መልካም ነገሮችን በማድረግ ሊድን እንደማይችል ለመዳን የሚፈልግ ሰው፣ በሁለተኛ ደረጃ ከጌታችን ከኢየሱስ ክርስቶስ ስም በስተቀር የሚያድን ሌላ ስም እንደሌለ አውቆ ኢየሱስ ክርስቶስ ጌታ እንደሆነ፣ ለእኛ እንደሞተ፣ ለእኛ እንደተነሳ አምኖ መመስከር ያስፈልጋል። እግዚአብሔር ቃል በሮሜ ምዕራፍ 10 ቁጥር 10 ላይ ሰው በልቡ አምኖ በአፉ መስክሮ ይጸድቃል ይድናል ነው የሚለው። ስለዚህ ኢየሱስ ክርስቶስ ጌታ እንደሆነ፣ ለእናንተ ኃጢአት እንደሞተ፣ ለእናንተ ኃጢአት መከራ እንደተቀበለ፣ እንደተቀበረ፣ ከሞት በድል እንደተነሳ፣ በክብር እንዳረገ፣ ዳግም በክብር እንደሚመለስ አምናችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆይ እኔ ኃጢአተኛ ነኝ፣ ልታድነኝ እንደመጣህ፣ የዘላለም ሕይወት እንደምትሰጠኝ፣ ኃጢአቴን ይቅር እንደምትለኝ አውቄያለሁ፣ ተረድቻለሁ፣ ተቀበለኝ ብትሉ ኢየሱስ ክርስቶስ አሁን ይቀበላችኋል። አሁን በስሙ ለሚያምኑ ደግሞ የእግዚአብሔር ቃል ምን ይላል? በኢየሱስ ክርስቶስ የሚያምኑት አሁን ከሞት ወደ ሕይወት ተሻግረዋል። አሁን በዚች ቅጽበት ከሞት ወደ ሕይወት ትሻገራለህ። በእውነተኛ ልብ ንስሐ ከገባችሁ፣ በእውነተኛ ልብ ጌታ ለመከተል ከመወሰናችሁ፣ አሁን በዚህ ሰዓት በፍጹም እርግጠኝነት ከጨለማ ድንቅ ወደ ሆነ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት ትሻገራላችሁ። የእግዚአብሔር ልጆች ትሆናላችሁ። ይህንን ለማድረግ ከወሰናችሁ በያላችሁበት ቀኝ እጃችሁን እዚህ ደረታችሁ ላይ ልባችሁ ላይ ጫኑና ከኔ ጋር እንደዚህ አይነት ጸሎት ጸልዩ። እንጸልይ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆይ
እኔ በዘመኔ ሁሉ ኃጢአተኛ ነኝ። በኃጢአት የተወለድኩ በኃጢአት የተጸነስኩ ራሴን ካወቅኩበት ጊዜ ጀምሮ አንተን በኃጢአቴ የበደልኩ ያሳዘንኩ ፍጹም ደካማና ኃጢአተኛ ሌላ ማምለጫ መንገድ የለው ምስኪን ሰው ነኝ። አሁን ኃጢአቴን ተረድቻለሁ፣ በደሌን ተረድቻለሁ። ያለ አንተ የዘላለምን ሕይወት ልወርስ እንደማልችል ላገኝ እንደማልችል እውነቱን ከቃልህ ተገንዝቤያለሁ። ስለዚህ በፊትህ ተንበርክኬ በፊትህ ራሴን ዝቅ አድርጌ ንስሐ ገባለሁ። ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ፣ ወደ ጽድቅ መንገድ መልሰኝ። ዓለምን፣ ኃጢአትን፣ ሰይጣንን በፍጹም ክጄ አንተን ልከተል ወስኛለሁ። ውሳኔን ተቀበል። በምሕረትና በቸርነትም ወደ መንግሥትህ እንድገባ እንድሻገር እርዳኝ። ስለ ቅዱስ ስምህና ስለ ክብርህ ስትል አሜን። እግዚአብሔር ይባርካችሁ። ይህን ውሳኔ ወስናችሁ ከሆነ ለዚህ የቴሌቪዥን አገልግሎት አድራሻችሁን በመስጠት በመደወል በደብዳቤ በመጻፍ ኢሜይል በማድረግ በፌስቡክ በተለያየ መንገድ እነሱን በማግኘት ልታናግሯቸው ብዙ ምክር ልታገኙ ትችላላችሁ። ወይም ደግሞ በአካባቢያችሁ ወዳለ የወንጌል አማኝ ቤተ ክርስቲያን ሄዳችሁ ወንጌልን ይበልጥ እንድትማሩ እንድትገነዘቡ ሊረዷችሁ ሊመክሯችሁ ሊያስተምሯችሁ የሚሰዎች ጋር ግንኙነት እንድታደርጉ ከቅዱስ ቃሉ ጋር ግንኙነት እንድታደርጉ መክራችኋለሁ። በተለይ የዮሐንስ ወንጌልን ሙሉ በሙሉ ከምዕራፍ አንድ ጀምሮ እስከ መጨረሻው ድረስ እንድታነቡ መክራችኋል። በጣም ይጠቅማችኋል። ይህንን አሁን የወሰናችሁትን ውሳኔ ግልጽ አድርጎ ያሳያችኋል። በእግዚአብሔር መንገድ ይመራችኋል። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። ሰላም ሁኑ። እና ይሄ ነገር አያስኬድ። ይሄ የሥጋ ጉስቁልና የሌለበት ሕይወት፣ የድል ሕይወት ምናምን፣ ያንን ኢላማ አድርጎ ሥጋን ወደ ጎን ትቶ መንፈስ ነኝ ተብሎ የሚደረገው ሙከራ አያስኬድም። አለማስኬድ ብቻ አይደለም፣ ብዙ ጣጣ ያስከትላል። አስከትሏልም ደግሞ ከጥንት ጀምሮ ብዙ ጣጣ አስከትሏል። ስጋህን እኮ በቃ ኢሪስፖንስብል አደረግከው፣ መቀደስ የሌለበት አደረግከው ማለት ነው። መንፈስ ብቻ ነኝ አልክ ማለት ነው። እና ከዛ ወዳ በስጋህ ምንም ነገር ብታደርግ ተጠያቂ አይደለህም፣ ስጋህ ነው ያደረገው። ጋኔን እንኳን ሲገባ ቅድም እንዳልኩ ስጋዬ በስጋችን ነው ያለው ጋኔኑ፣ መንፈሳችን እንደሆነ ድኗል፣ ምንም አይደለም። እኔ ራሴ አጋጥሞኛል እንደዚህ አይነት ትምህርት። እና ይሄ አያስኬድም። ምንድን ነው መጽሐፉ የሚለው? ሮሜ ምዕራፍ 8 በጣም ቆንጆ ምዕራፍ ነው። ይሄን በተመለከተ ስለ አሁኑ ዘመን ስቃይ ነው የሚናገረው። ስለ አሁኑ ዘመን ስቃይ፣ ይሄን ዘመኑን ራሱን ከስቃይ ጋር ነው የሚያያይዘው። የመከራ ዘመን ነው ይሄ፣ የምድር ኑሮ ማለት ነው። እና ምን ይላል ቁጥር 22? ፍጥረት ሁሉ እስከ አሁን ድረስ በመቃተትና በምጥ መኖሩን እናውቃለን። ፍጥረት በሙሉ the whole of creation በመቃተት ግሮን እያደረገ በምጥ ነው ያለው ይላል። እዚያ ፍጥረት ውስጥ እኛንም ጨምሮናል፣ ዳግም የተወለድነውንም ጨምሮናል። ቁጥር 23 እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ይህንን ዲናይ ለማድረግ መሞከር፣ ለመቃድ መሞከር ትክክል አይደለም፣ እውነት አይደለም፣ መጽሐፍ ቅዱሳዊ አይደለም። ይሄ አይካድም። ይሄ ከእኛ ጋር አብሮ ያለ ነገር ነው። ተቀብለነው እንደ እግዚአብሔር ቃል አድሚኒስተር እያደረግነው እስከምንገላገልበት ጊዜ ድረስ እንሄዳለን እንጂ ክህደቱ አያዋጣም። እንዲያውም እዛ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ለዚህ ነው የሰራን እግዚአብሔር ይላል። በጣም የሚገርም ነው እሱ ሐሳብ ደግሞ 5 ቁጥር 4 እና 5 ሁለተኛ ቆሮንቶስ፣ በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ ለመቃተት የሰራን እግዚአብሔር ነው። እርሱም የመንፈሱን መያዣ ሰጠን። ስለዚህ ስለኛ ሲናገር አዲስ ኪዳኑ
መንፈሳዊ ሰው ይለናል አንደኛ ቆሮንቶስ ምዕራፍ 2 ውስጥ መንፈስ ፍጥረታዊ ሰው መንፈሳዊ ሰው ይለናል መንፈስ አይደለም መንፈሳዊ ሰው ይለናል እዚህ ጋር ደግሞ የሚቃትት ሰው የመንፈሱ መያዣ ያለው ሰው ቀብድ የተሰጠው ሰው የመንፈሱ በቀብድነት ሙሉን ክፍያ ገና ያላገኘ ሰው ነን እንደሱ ነን እስከዚያው ድረስ መንፈሱንና ኃይሉን የሰጠን ሰው መንፈሱንና ኃይሉን ሰጥቶናል የድል ህይወት እንድንለማመድ በመንፈስ ቅዱስ ኃይል የስጋችንን እየጎሰምን ማለት ነው እየጎሰምኩ አስገዛዋለሁ ያለውን ጳውሎስ እሱን ያደረግን በቅድስና እንድንኖር በዚህ ያለን ሰዎች ነን እንጂ መንፈስ ሆነን ኬር ፍሪ ሆነን እንድንኖር በዝም ብለን ልጓማችን ካፋችን ላይ ወልቆ የተለቀቀን ሰዎች አይደለንም እና እሱ ትምህርት አደጋ አለው ምንም እንኳን ኢንቴንሽኑ መልካም ቢመስልም መንገዱ ትክክል ስላይደለ የመጽሐፍ ቅዱሳዊ መንገድ ስላይደለ ትርፉ ኪሳራ ነው ወደ ባሰ አደጋ አንዳንዶች አእምሯቸውን ይስታሉ እንደሱ የሳቱ ሰዎችም እናውቃለን እንደዛነን መስሏቸው ሞክረውት የባሰ አዘቅት ውስጥ ገብተው ራሳቸውን አግኝተው የቀወሱ ሰዎች እናውቃለን ከሪያሊቲ ጋር ሲገናኙ አዎ ይሄ እንግዲህ አንዱ እንደው ትንሽ እንድናየው ቤተክርስቲያን መቼም ሁሉ ጊዜ በተሐድሶ ነው የምትኖረው መንፈሳዊ ህይወታችንም የቤተክርስቲያን አሰራሮች እግዚአብሔር በመንፈስ ቅዱስ የሚያመጣቸው እንትኖች አሉ ልዩ ልዩ አይነት አሰራሮች አሉ እና ቤተክርስቲያን ወደ ተለያየ አይነት የተሐድሶዊ አሰራር ውስጥ ገባለች እግዚአብሔር ቤተክርስቲያንን ያኖራትም ያቆማትም አዳዲስ የሆኑ ከመንፈስ ቅዱስ የፈለቁ አስተሳሰቦችንና አሰራሮችን በማምጣት ግን ታድሶ በእውነት ላይ በመጽሐፍ ቅዱስ እውነት ላይ እንደ ፒላር እንደ አማድ በሱ ላይ ቆሞ የሚመጣ የመንፈስ ቅዱስ አሰራር ነው እንጂ አንዱን ጥሶ እውነትን አተራምሶ የሚመጣ አሰራር አይደለም አሁን እንደዚህ አይነት ሐሳቦች በጣም ብዙ ይሄ ፕሮሞት የሚደረጉበት አንዱ መንገድ ይሄ አዲስ ወደ አዲስ አሰራር አዲስ ተሐድሶ በቃ ሪኒውድ የሆነ አዲስ ማንነት አዲስ አሰራር የሚሉ ነገሮች በጣም አሉ። ምን ማለት ነው? እንዲያውም ይሄንን ነገር አንዳንድ ጊዜ ለመቃወምም ቤተክርስቲያን ስትሞክር ቤተክርስቲያን ያልታደሰችው ቤተክርስቲያን ሃይማኖታዊ ስርዓታዊ የሆነችው ቤተክርስቲያን በመንፈስ እየመጣ ያለውን የመንፈስ አሰራር የምትቃወም ቤተክርስቲያን ተደርጋ ሁሉ ትታያለች። እንደዚህ የመሰለ እውነትን ጥሶ የሚመጣ ተሐድሶ ሪሊ ከእግዚአብሔር ነው ወይ? ተሐድሶ ማንነትን ያስጠላል ወይ? የሰው ማንነት ይሄ ከሆነ እስከ ፍጻሜም በመቃተት ውስጥ የምንኖር ከሆነ ይሄንን ሁሉ ጥሶ መንፈስ ነህ ሊለኝ ይችላል ወይ የእግዚአብሔር ቃል? አንድ ሁለተኛ ቅድም እንደው በጥቅሉ የምታነሳቸው ነገሮች አሉ። ለማንሳት ሞክረናል እኛም ምንድነው አንዳንድ ስፔሲፊክ ሞራል ኢምፕሊኬሽኑ በመንፈስ የተወለደ መንፈስ ነው ብሎኛል መንፈስ ነኝ እኔ ቢል አንድ ሰው አንስታችኋል በርግጥ ግን እንዴው በደንብ በሰል እንድናረጋችሁ ምንድነው የሚያስከትለው ክራይሲስ ሞራል ኢምፕሊኬሽን ጣጣው ጦሱ እኔ ራሴ የደረሰብኝን ልንገር በ69 ዓመተ ምህረት አዲስ ክርስቲያን ነበርኩ አንድ አብራን ህብረት የምታደርግ ሴት አጋንንት ያለባት ሆና ተገኘች። ዕውቀት ያለው ሰው ትንሽ ልምድ ያለው ሰው እንደዛ ሆና አገኛት። እኛ አላወቅንም። እኛ ያው እንደኛው ናት ብለን ነው ያለነው። በመንፈስ ቅዱስም ተጠምቃለች ብለን ነበር የምናምነው ለምን በልሳን ተናገራለች? እኔ አልናገርም ነበር ያኔ። እሷ ተናገራለች ስለዚህ ከኔም እንኳን የተሻለች ነች በመንፈስ ተጠምቃለች ብዬ ነበር እኔ የማስበው። በኋላ ሌላ ሰው መጣና አብራን ስትጸልይ አዳመጣትና ይሄ እግዚአብሔር መንፈስ አይደለም ማለት ሰውየው መለየት ይችል ነበር ማለት ነው። ይሄ እግዚአብሔር መንፈስ አይደለም በዚህ መንፈስ እንዳት በዚህ ልሳን እንዳትጸልይ አላት። እኛ ደነገጥን በጣም ደነገጥን። ጸለየላት አዘዘው መንፈሱን እንዲወጣ አላስጮሃትም ምንም አላላትም። እሱ ምን አለን ይሄድ ነበር ድንገተኛ ለአጭር ጊዜ መጥቶ ነው እንደሱ ያለን። በቃ ይሄ መንፈስ ሊኖር አይችልም ታዟል እንዲወጣ ይወጣል እናንተ በጸሎት አግዟት አትደናገጡ አይዟችሁ ምን አዲሶች ነው ሁላችንም አዲሶች ነን በሙሉ ብሎን ሄደ ወደ መጣበት ሄደ።
ኡነትም በሶስተኛው ቀን አስጮሃት የኔ ባለቤት ነበርች አብራት አብረው ሲጸልዩ አስጮሃት ያቺት ከዛ በጣም ከባድ ለኔ የመጀመሪያ ኤክስፒሪየንስ ነው አንድ ቀዳሚ ቀን ነው ያቺን እህት እኛ ቤት አመጣናት ሌሎች ክርስቲያኖችንም ጠራ ዲላ ነው ይሄ ነገር ይሆነው ጠራልና ሙሉ ቀን ስንጫጫው ዋልን እዛ ስንገሰጸው ወጣ ስንለው ትንሽ ቀለደብን ምንም ስለማናውቅ አሾፈብን መንፈሱ ወጣሁ ይለናል ትንሽ ቆይቶ ደሞ ገባሁ ይለናል እንደገና ያስጫታል ደሞ አይ ሌላ እሱ ሄዷል እኔ ሌላ ነኝ ደሞ ይለናል ደሞ እነት ሌላ ይሁን ያው ራሱ ይሁን ምንም እኛ ምናውቀበት መንገድ አልነበረንም እንደዚህ ሙሉ ቀን ፈጀን ሙሉ ቀን ሊተራል በኋላ በቃ ያው ደከመንኛም ደከመን ቀኑ መምሸቱ ሆነ ወደ የቤታችን ተበታተነ ማታ ላይ አንድ ሰው ያን ጊዜ እንዲህ አይነት ትምርት ነበር ይሄ ዲሞኖሎጂ ምን ነው ዴሊቨራንስ ምን ነው ትምርት አዲስ ትምርት ነበር በቅጡም የታያዘ አይመስለኝም አስተማሪዎቹም በቅጡ የተረዱት አይመስለኝም በዚያን ጊዜ እንደዚህ ከመያምኑ ሰዎች አንዱ ሰው ወደዚያ ቤት ሄደ ወደዚያ ጽህት ቤት ሄደ ሲድኮ ዛሬ እንደዚህ ሆኖ ብለው ነገሩት ባለስዳር ነች ያቺ እህት ባለቤቷም አለ ነገሩት እናሳ በቃ አልወጣም ብዙ እንትም ብለው በቃ ደክመን ተመለስን አልወጣም አይ ምንም እኮ አይደለም አላት ምንም አይደለም በስጋሽ ውስጥ እኮ ነው እሱ ያለው መንፈስሽ እኮ ድኗል ጌታን ተቀበለሻል መንፈስሽ ድኗል በስጋሽ ነው ያለው እሱና ምንም አይደለም እሱ ወደ መቃብር ነው የሄደው ምን ይሆናል ምናምን በማግስቱ ስንገናኝ ተጽናንታለች ያቺ እህት በጣም ተጽናንታ በቃ ይሄ ነገር መውጣት አለበት የሚለው ነገር ትቷት ማለት ነው ትቷት ምን ተፈጠረ ማታኮ ወንድም እገሌ መጥቶ በስጋሽ ነው ያለው ይሄ ምንም አይደለም መንፈስ እንደሆነ ድኗል ብሎኛል ስለዚህ አለች ደ እንዴት ይሆናል አጋንንት እንዴት ነው በስጋ ውስጥ የሚኖረው መንፈስ ውስጥ መንፈስ አይደለም እንዴ እሱ በመንፈስ ነው እንጂ የሚኖረው እና አጋንንት ያለበት ሰው እግዚአብሔር መቅደስ ነው ተብሏል ሰው በዚያ አንድ መቅደስ ውስጥ ሰይጣንም እግዚአብሔርም አብረው ይያሉ እንዴት ነው የጤና ሊሆን የሚችለው አልገባንም ብዙ ኤክስፕሌን እናረጋ አንችልም ብቻ ዝም ብለን ስናስበው ይሄ እውነት ሊሆን አይችልም አንቺት አትሞኝ ልቅስ የነገር መውጣት አለበት አትቀበዩ ምናምን አልናት እና ብዙ ችግር አለው ለማለት ብዬ ነው ይሄ እንግዲህ አሁን የመንፈስ ስለሆነ ነው ከኃጢአት ጋር ተያይዞ ደግሞ ይባላል እንደዚሁ ከኃጢአት ጋር ተያይዞ ምንም አይደለም እኮ ካቃተህ ምንም አይደለም በስጋህ ነው ምንም አይደለም ድነህ አለ እግዚአብሔር ልጅ ነህ አንተ ምናምን ይባላልና እውነተኛው ማንነትህ ሴፍ ነው ይባላልና አደጋ አለው በጣም አደጋ አለው ኃጢአትን እንድናስተናግድ አኮሞዴት እንድናደርግ እንድናመቻመች ምናምን ያመቻቻል ግራውንዱን ያመቻቻልና ትክክለኛ ትምህርት አይደለም የጥንቶቹ አባቶች ኖስቲሲዝምን እንደተቃወሙት እኛም ይሄኛውን መቃወም ያለብን ነው የሚመስለኝ በጣም ጥሩ ሐሳቦች ነው ጋሽ በቄ እየነሳህልን ያለው እንዲሁ እንደው ወደ መጨረሻዎቹ ሐሳቦች ለመንደርደር ያህል እንግዲህ አንዳንድ ሰዎች የሚጠይቁት ጥሩ አግባብነት ያለው ጥያቄ አለ እውነት ነው ጌታችን የዳግመኛ መወለድን ነገር አጠንክሮ አንስተዋል ሐዋርያቱም እንደዚሁ አስተምረዋል ዳግም መወለድ ያስፈልጋቸዋል ብለዋል እና ቤተክርስቲያን መላለሳለው ጌታንም ተቀብያለው you know በቤተክርስቲያን ውስጥ አለው ግን እኔ በቃ ትንሽ ጊዜ የሚያጋጥመኝ አንዱ ጥያቄ በምን አስፈላጊነቱ ገብቶኛል ግን ዳግመኛ መወለዴን በምንድን ነው ማውቀው በምንድን ነው ማረጋግጠው ማረጋገጫ አለን ወይ እና በቃ ይሄ ዳግመኛ ተወልጃለሁ እነኚህ ምክንያቶች ዳግመኛ ተወልጃለሁ ብዬ ማረጋግጥባቸው ማረጋገጫዎች አሉኝ ወይ የሚል በጣም አግባብ የሆነ ጥያቄ አለና ዳግመኛ የተወለደ ሰው በምንድን ነው የሚታወቀው በምንስ ነው የሚያረጋግጠው ያግለሰብ በስጋ ተወልደናል አሁን አዎ በጣም ግልጽ ነገር ነው እናውቀዋለን ምንም ጥያቄ የለው ያኛውም ኤግዛክትሊ እንደዚህ ነው በጣም ግልጽ ነው ሰብጀክቲቭ ማስረጃዎች አሉት ውስጣዊ የሆኑ ለባለቤቱ ብቻ የሚታወቁ ግን ውጫዊ የሆኑ ኦብጀክቲቭ የሆኑ ተጨባጭ የሆኑ ማረጋገጫዎችም ደግሞ አሉት ክላሲካል ምሳሌ የምለውን ላንሳል ከሉቃስ ወንጌል ምዕራፍ 19
የመጀመሪያዎቹ 10 ቁጥሮች ወደ ኢያሪኮም ገብቶ ያልፈ ነበር። እነሆም ዘኬዎስ የሚባል ሰው እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ህዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደ ፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጉሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንሁ 4 እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው ይላል። ዘኬዎስ የቀራጮች አለቃ ይለዋል፣ ባለጠጋ ይለዋል፣ ኃጢአተኛ ይለዋል። ደግሞ ህዝቡ ሁሉ የታወቀ ሰው ማለት ነው። ኃጢአተኛ መሆኑ የገዛ ወገኑን ይቀርጣል ለሮማ መንግስት፣ ደግሞ በግፍ ይቀርጣል፣ የታወቀ ነው። ከሚገባው በላይ ይቀርጣል። ባለጠጋ የሆነው በዚህ ምክንያት ነው። በሚከፈለው ደሞዝ ብቻ ሊሆን አይችልም። እና ኃጢአተኛነቱ ግልጽ ነው። ይሄ ሰውዬ ከጌታ ጋር ተገናኘ። አንድ ቀን በቤት ሁሉ ይገባኛል አለው ጌታ። በሰውየው ውስጥ የሆነ ነገር አለ። በሰውየው ውስጥ ግን አልቀረም። የሆነው ነገር በአፉ ተናገረው፣ በሰው ፊት ተናገረው። ጌታ ደግሞ መዳን ሆኗል ለዚህ ቤት አለ። ኦብጀክቲቭም ሰብጀክቲቭም ነበሩ፣ ሁለቱም ማስረጃዎች ነበሩ። በውስጡ የሆነ ነገር ሆኗል። በውስጡ ስለሆነ ነው እንደዚህ የሚለው። እጥፍ እመልሳለሁ፣ 4 እጥፍ እመልሳለሁ የሚለው፣ ለድሆች እኩሌታውን አካፍላለሁ የሚለው በውስጡ የሆነ ነገር ስለሆነ ነው። በውጭ የወጣው በውስጥ የሞላው ጌታ እንደሱ ነው ያለው። መዳን ሆኗል ለዚህ ቤት፣ ድኗል ይሄ ሰውዬ ብሎ ጌታ ካለ መቼም ድኗል ማለት ነው። በቃ ስለዚህ እነዚህ ሁለቱ ነገሮች ይኖራሉ። ስንድን እናውቃለን፣ እኛ እናውቃለን። በውስጣችን የሚሆን ነገር አለ፣ ግልጽ ነገር። ኃጢአትን እንጠላለን፣ እራሳችንን እንጠላለን፣ ኃጢአተኛ ማንነታችንን እንጠላለን፣ በኃጢአት መኖር እንጠላለን፣ ጽድቅን እናፍቃለን፣ የእግዚአብሔር የሆነ ነገር ለማድረግ በጣም እንጓጓለን፣ መጽሐፍ ቅዱስ እንወዳለን፣ እናነባለን፣ እንደ ጉድ ገብተን እሱን እናነባለን። ድሮ የማንወደውን መጽሐፍ፣ የምንጠላውን መጽሐፍ፣ አሮጌ መጽሐፍ፣ ስሜት የማይሰጠን መጽሐፍ አሁን በጣም ልንወደው እንጀምራለን። ፊክሽኑን ምኑን ሁሉ ጥለን ይህን እናነሳለን። አንብበነው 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 አንጠግብም። ጸሎት እንወዳለን። ብዙ ጸሎት አናውቅም። ድሮ ድግምት ነው ምናልባት የምናውቅ፣ አሁን መጸለይ እግዚአብሔር ሆይ አባዬ ምናምን ብለን ወደ እግዚአብሔር መናገር በጣም ደስ ይለናል። እንወዳለን፣ ጸሎት መዘመርም እንወዳለን፣ ሰውም እንወዳለን። ሰውን ሁሉ እቀፈው፣ ሳመው፣ ሳመው ይለናል ውስጣችን። ሁሉን ሰው እኮ የምንጠላው ሰው ይጠፋል። ሰውን መውደድ እንጀምራለን። ከቅዱሳን ጋር ህብረት ማድረግ ደስ ይለናል። ድሮ ወደ መጠጥ ቤት ነበር የምንሄደው፣ ወደ ካፌ ነበር የምንሄደው፣ ወደ ሆነ ቦታ ነበር የምንሄደው። አሁን ግን ቅዱሳን ወደሚሰበሰቡበት ቦታ፣ መጽሐፍ ቅዱስ ወደሚጠናበት ቦታ፣ ጸሎት ወደሚጸለይበት ቦታ፣ መዝሙር ወደሚዘመርበት ቦታ ሂዱ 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 ይለናል። እነዚህ እኮ ምልክቶች እኮ ናቸው። እነዚህ ሁሉ ምልክቶች ናቸው። ሮሜ ምዕራፍ 8 ቁጥር 16 ላይ ደግሞ የሚለው ነገር አለ። ምን ይላል? የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። የእግዚአብሔር ልጆች መሆናችንን ሁለት መንፈሶች፣ አንዱ የራሳችን መንፈስ ነቅቷል። አሁን አየህ፣ አክቲቭ ሆኗል። አሁን ከእግዚአብሔር ተነስቷል። ተኝቶ የነበረው፣ ደንዝዞ የነበረው፣ ሞቶ የነበረው አሁን ሕያው ሆኗል። ከእግዚአብሔር መንፈስ ጋር ኮሙኒኬት ማድረግ ጀምሯል ማለት ነው። ስለዚህ የእግዚአብሔር መንፈስ ለሱ ይነግረዋል። ድናሃል እኮ ይለዋል። ድናል ድኛለሁ፣ እኔ ድኛለሁ ይላል። የውስጥ ማረጋገጫ በውስጥ በቃ እንዲህ ይላል። ድሮ እኮ በደርግ ዘመን ያውቃለሁ፣ አንዲት እናት አውቃለሁ፣ አሮጊት እናት፣ ምንም የማያውቁ ትምህርት የማያውቁ መጽሐፍ የማያነቡ መጽሐፍ ቅዱስ የማያነቡ ካድሬው፣ እርሶ ደግሞ አሁን ምንድነኝ ብለው ነው ከነዚህ ልጆች ጋር ምናምን ምናምን። ልጄ ተው፣ እርሶ ያምናሉ? አምናለሁ። ምን ማስረጃ ነው? እግዚአብሔር ምን ነው ምናምን። የኔ ልጅ ተው፣ እኔ ያውቃለሁ እኮ ነው የምልህ። ተው፣ እኔ ያውቀዋለሁ። ተው፣ እኔ ልጅ እኔ ያውቃለሁ ይላል። እኔ አውቃለሁ ይላሉ። አውቃለሁ ነው የሚሉት። የገባቸው ነገር አለ። ለሰውየው ማስረዳት ላይችሉ ይችላሉ። በውስጣቸው ግን ይሄ ማረጋገጫ አላቸው።
እና የእግዚአብሔር መንፈስ ለመንፈሳችን ይመስክራል ድንሃል እንት እግዚአብሔር ልጅ ነህ ይላል የመዳን ደስታ መጽሐፉ የሚለው አለ መዝሙር 51 ላይ ዳዊት ያለው የመዳን ደስታ the joy of salvation መዳን ደስታ አለ ደስታ በውስጣችን ይፈሳል ደስ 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 በቃ ይላል ኪሳችን ውስጥ ገንዘብ ስላለ አይደለም የሆነ ነገር ስላገኘን አይደለም ብቻ ዝም ብሎ ደስታ በውስጣችን ይፈድ ምን ጤና ይለህም እንዴ ሊስትሮው እኮ ያረጋው አይታል አለዚህ ክሩሴድ እዚህ ስናደርግ አዲስ አበባ ስቴዲየም አንድ ዶክተር እዛ አፓርትመንት ቢልዲንግ ውስጥ የሚኖሩ አሉ እሁድ ጧት ተነስተው ጫማቸውን ሊያስጠርጉ እዛ ሊስትሮው ጋር ወርደዋል ሊስትሮው እሳቸው ጫማ ያለ ይዘምራል ምናምን ይላል ደስ ብሎታል ምን እሳቸው ደግሞ ተበሳጭተዋል ይመስለኛል ዶክተሩ ተበሳጭተዋል ቅልፍ ምናልባት አልተኙ አሁን ይሄ ምንድነው እንዴ የሚያረጋው ሊስትሮው አሁን ምንድነው እንዴ የሚያፈነከንከው ብሎ አንተ ምንድነው አሁን እዚህ የሚያረጋንተ አሁን ምናምን ሲል በቃ አሁን ርሶን ጨርሼ የርሶን ጫማ ጨርሼ እዚህ ክሩሴድ ነው መገባው ክሩሴድ አለ እዚህ ሰባ ነው መገባው እዚህ ምናምን ይላቸዋል መሰከረላቸው መሰከረላቸው ጌታን እኮ አመልካለሁ እኔ እኮ ጌታ እኮ ነኝ እግዚአብሔር ልጅ እኮ ነኝ እርሶም እኮ ጌታን ቢያገኙ እኮ እንደኔ ይሆናሉ ምናምን አላቸው ሰውየው ጌታን አገኙ ሊስትሮ መስክሮላቸው አገኙ እና የመዳን ደስታ የተባለ ነገር አለ አሁን ተረሳና ዘመኑ ቤተክርስቲያን አንዳንድ ነገሮችን ጣለችና ሆነ እንጂ ሐዋርያት ሥራ ምዕራፍ 2 ላይ ሌላም የተጠቀሰ ነገር አለ 238 39 ላይ የመንፈስ ቅዱስንም ስጦታ ትቀበላላችሁ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል ጴጥሮስ የመንፈስ ቅዱስን ስጦታ ተቀበላላችሁ ምን ማለት ነው በመንፈስ ቅዱስ ተጠመቃላችሁ በመንፈስ ቅዱስ ሰዎች ሲጠመቁ በልሳን ይናገራሉ ያ ደግሞ የበለጠ ደግሞ ኮንክሪት ይሆናል ማስረጃ በጣም ተጨባጭ ይሆናል ድሮ እንደሱ ነበር ሰዎች ሲያምኑ ወዲያው በመንፈስ ቅዱስ በመንፈሱ ጌታ እንዲያጠምቃቸው ይጸልያሉ በመንፈስ ቅዱስ ይሞላሉ በልሳን ይናገራሉ ሌላ ማረጋገጫ ይሆንላቸዋል ክንፍ እንዳወጡ አይደል ነው የሚሰማቸው ክንፍ እንዳወጡ አው እንደሱ ነው የሚሰማቸውና ማረጋገጫዎች አሉ። እየቆየን ደግሞ እየበሰልን ስንሄድ መጽሐፉ እንደሚያስተምረው በያዕቆብ ምዕራፍ 2 ቁጥር 17 ላይ ሥራ የሌለው እምነት በራሱ የሞተ ነው ይላል። በልባችን ያለው እምነት የምንኖርበት እምነት በተግባር ደግሞ የሚታይ እምነት እንደሆነ መጽሐፉ ያስተምራል። የመንፈስ ፍሬ የሚለው ነው። የመንፈስ ፍሬ የተባለው እምነት ነው። እምነት ፍሬ ያለው ስንድን ዳግም ስንወለድ እኛ ብቻ አይደለንም አገር ሁሉ ነው የሚያውቀው የሚታይ ፍሬ አገር ሁሉ ያየዋል አው የሚደበቅ ነገር አይደለም ጌታ ኮንደስ እኮ ነው ያስተማረን በተራራ ላይ እንዳለች ከተማ አላለንም እንዴ እና በተራራ ላይ እንዳለች ከተማ ናቸው አለ በተራራ ላይ እንዳለች ከተማ ልትሰወር አይቻላትም አለ እንደሱ ነች አማኞች እንደሱ ነን ቤተክርስቲያን እንደሱ ነች መደበቅ አይቻልም ይታያል በጣም ተልቅ ሐሳብ ነው ያነሳነው ዛሬ እና እግዚአብሔርን ስለ ዳግም ልደት በጣም እናመሰግናለን ምን አይነት አስገራሚ እና አስደናቂ እግዚአብሔር አሰራር አዲስ ሰው በማድረግ አዳነ በቃ ሌላ አዲስ የተወለደ ሰው አዲስ ፍጥረት ማንንም በክርስቶስ ቢሆን አዲስ ፍጥረት ነው እንደሚል እና ሞተን ነበር ተነሳን ነው የሚል መጽሐፍ ቅዱስ ራሱ የሚጠቀምባቸው ቃላት ሞተን ነበር ተነሳን በቃ ከተኛንበት ቀሰቀሰን እና ይሄንን አዲስ ህይወት ሰጠን ከእግዚአብሔር ጋር ህያው ግንኙነት አረግን እሱን ሂደት ነው ዳግም ልደት የምንለው በጣም የበሰሉ ሐሳቦች ነው ያነሳልን ጋሽ በቀ እኔ ይሄንን ጊዜ እንደው በምን ብንዘጋው ይሻላል ብዬ ሳስብ አንተም በጣም የምትወደውና ብዙ ያስተማርክበት ሐሳብ ስለሆነ ደሞ ወደፊት በማየት ብንጨርሰው በጣም ደስ ይለኛል ምክንያቱም መጽሐፍ ቅዱስ አሁንኛ ያነሳ ነው ስለ ግለሰቦች individuals being born again በኒቆዲሞስ ዳግም ሲወለድ ዘኪዮስ ዳግም ሲወለድ ጋሽ በቄ ዳግም ሲወለድ ማሙሻ ዳግም ሲወለድ ይሄ ዳግም ልደትን individually experience ያረግን ንቆያል በዚያም በስደት እንዳልከው ማለት ግን በቃ ደሞ መጽሐፍ ቅዱስ ስለ አንድ ቀን ደሞ ይናገራል አሁን ማቴዎስ 19 ላይ ቁጥር 28
በቃ የሰው ልጅ በዳግመኛ ልደት በሚመለስበት ጊዜ he used the same word የሰው ልጅ በዳግመኛ ልደት በሚመለስበት ጊዜ እናንተን አንዴውም አላችሁ ሐዋርያቱ በ12ቱ የእስራኤል ነገዶች ላይ ለመፍረድ በ12 ዙፋናት ላይ ተቀምጣላችሁና የሚመጣውን ጌታችን ኢየሱስ ዳግም ሲመለስ የፍጥረትን ሁሉ እንደገና አዲስ መሆን the same በቃ የፍጥረት ዳግም ልደት ይለዋል። ጳውሎስም አሁን ቀደም እንዳልከው በሮሜ ምዕራፍ 8 ላይ እስከዚያ ድረስ እንደውም ፍጥረት ሁሉ እየቃተተ ነው እኛም ራሳችን እየቃተትን ነው ፍጥረት ሁሉ ደግሞ ዳግም ተወልዶ እኛ ብቻ ሳይሆን አሁን እኛ ዳግም ባልተወለደ ዓለም ውስጥ እንዳለን አርጎ ነው መጽሐፍ ቅዱስ የሚያስተምረን። ደግሞ እኛ ቆት ያንን ይጠብቃል ያንን ይጠብቃል ደግሞ እንደገና ፍጥረት ዓለሙ በአዳም ምክንያት የተረገመውና የወደቀው ፍጥረት ዓለሙ ጌታችን ኢየሱስ ሲመለስ ዳግም ልደት ያገኛል። ምን አይነት ቀን ይሁን ምን አይነት ጊዜ ይሁን ምን አይነት ዘመን ይሁንና አንዳንድ ጊዜ ይሄ አሁን የምንኖርበት ዘመን አንገትን በጣም ወደ መሬት የሚያረግ ነው። ቀና ብለን እንዳናይ ያንን the blessed hope የተባረከው ተስፋችን የሚለው እሱን እንዳናይ ያረግናና እኔ ዳግም ልደትን በፍጥረት ሁሉ ዳግም ልደት ሐሳብ ብንዘጋው ነው ደስ የሚለኝና ቀና ብለን የምናይበት አንድ ቀን ደግሞ ኃጢያትም ሞትም ዲያብሎስም ከነ ካመጡት ክራይሲስ ጋር ተጠራርገው ይሄ አዲስ የተወለደው ሰው አዲስ በተወለደ ዓለም ደግሞ ይኖራልና what a blessed time that will be ነ ምትለንን በዚህ ላይ በለንና ብንጨርሰው አልከው በጣም ጥሩ አፕሮፕሪየት የሆነ ማጠቃለያ ሐሳብ ላይ አመጣው። ይሄ ማቴዎስ 19 ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ ይጣባበቃል ነው ነው ያሁኑ ዘመን ስቃይ ከዚያ ያኔ ሊገለጥልን ካለው ክብር ጋራ ሲነጻጸር ምንም እንዳይደለ ነው ቁጥሩ ነው የሚለው ጳውሎስ። እና ይሄ ታላቅ ቀን በፊታችን አለ በጣም ይሄ ታላቅ ቀን በፊታችን አለ ደሞ በጣም በቅርብም ያለ ይመስለኛል እኔ። እና ይሄንን ተስፋ ያደረግን ወደዚያ ተስፋ ራሳችን ቀና አድርገን ያያየን ይሄን ተስፋ የማይጋሩ በጣም ብዙ ሰዎች በዙሪያችን ስላሉ በጣም ብዙ ሰዎች ይሄ ተስፋ የኔ አንተ ብቻ ሆኖ እንዳይቀር ሌሎች ብዙ እዚህ ተካፋዮች እንዲሆኑ ደግሞ እግዚአብሔር በሚሰጠን ጸጋ ማድረግ ያለብንን ነገር ሁሉ ለማድረግ እየተጋን መቀጠል ያለብን ነው የሚመስለኝ። ይሄንን የመንግስት ወንጌል እየሰበከ ነው ሳንዘናጋ ይሄ እንደው ቋሚ መስሎን ይሄኛው ዘላቂ መስሎን እዚህ ላይ ልባችንን ጥለን ሳንሆን ይሄ አላፊ እንደሆነ የሚመጣው እንደሆነ ዘላቂው ይያየን ያኛው ከዚህ ጋር ጨርሶ እኮ አይነጻጸርም በክብር ይሁን በምን ይሁን ጨርሶ የማይነጻጸር አይን ያላየው እኮ ነው የሚለው አይን ያላየው ዮሮ ያልሰበ በሰው ልብ ያልታሰበ እኮ ነው የሚለው ቤተክርስቲያን እሱን ስትረሳ እኮ እንቅልፍ ነው የሚለው በቃ ከሱ ያደነን እግዚአብሔር ጋሽ በቃ በጣም እግዚአብሔር ይባርክ በጣም። እንግዲህ የፕሮግራማችን ተመልካቾች ለዛሬ የነበረን ዝግጅት በዚህ አጠናቀናል። እግዚአብሔር አምላክ በብዙ መንገድ እንደተናገራችሁ እንደባረካችሁ እንዳጽናናችሁ ተስፋ እናደርጋለን። በተከታታይ ፕሮግራም እስከምንገናኝ ድረስ መልካም ሳምንት እያልኩኝ ለፕሮግራማችን ያላችሁን አስተያየት ሐሳብ ጥያቄ ቢኖራችሁ በስክሪን ላይ በመታየት ስልክ ቁጥርና ኢሜል ብትልኩልን ይደርሰናል። ያለፉትን ፕሮግራሞቻችንን ደግሞ ለመከታተል ለምትፈልጉ ሁሉ በፌስቡክ ፔጃችንና በዩቲዩብ ስትሪም ኦፍ ላይፍ ቲቪ ብላችሁ ታገኙናላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ሳምንት። እግዚአብሔር ብቻ ግርማ ስለሪ የነ አቻ